ጤና ይስጥልኝ ቅዱሳን እግዚአብሔር ቤተሰቦች እንደምን አላችሁ? ቢኒያም ዘውዱ ባላለሁ ከሐዋሳ። እየተመለከታችሁ ያላችሁት ሐዛ ቲቪ ቻናልን ነው። ሁሉ ጊዜ እግዚአብሔርን ቃል አብረን የምንማማርበት ፕሮግራም ነው። ዛሬ እንደተለመደው እግዚአብሔርን ቃል ይዤላችሁ ቀርቤያለሁኝ። ከዚህ ቀደም በርካታ ትምህርቶች እና መልእክቶች እግዚአብሔርን ቃል አብረን ያጠናናቸውን እግዚአብሔርን ቃል አስተምሮቶች በዩቲዩብ በፌስቡክ ገጾቻችን እንዲሁም በሌሎች ኦንላይን ሚዲያዎች ላይ ታገኛችኋላችሁ። ስለዚህ ፌስቡክ ፔጆቻችንን ላይክ አድርጉ፣ ዩቲዩብ ፔጃችንን ሰብስክራይብ አድርጉ፣ እንዲሁም አዳዲስ የሚለቀቁ ትምህርቶችን ለማግኘት የደወል ምልክቱን ያለችበትን በተን ክሊክ በማድረግ አዳዲስ ትምህርቶች ሲለቀቁ ኖቲፋይድ መሆን ትችላላችሁ። እንዲሁም ኮሜንታችሁን አስተያየቶቻችሁን እንድትጽፉልን እናበረታታችኋለን። ያለኛ ትልቅ ፊድባክ ስለሆነ ከዚህ በተጨማሪ እዚህ ኤሪያ ላይ ብንማር እግዚአብሔር ቃል ምን ይላል በዚህ ጉዳይ የሚለውንም ሐሳብ እንድንዳስስ የምትፈልጉትን አቅጣጫ በሙሉ በኮሜንት ላይ እንድታሳውቁን አደራ እንላችኋለን። ዛሬ ሉቃስ ወንጌል ምዕራፍ 15 ከቁጥር 1 እስከ ቁጥር 10 ድረስ ያለውን ክፍል በሁለት ኢየሱስ ክርስቶስ በሁለት ምሳሌዎች ያስተማረውን ክፍል ነው አብረን የምንመለከተው። እግዚአብሔር አምላክ ከዚህ ቃል ብዙ እንዲያስተምረን እንደሚያስተምረን ተስፋ አደርጋለሁ። ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበረ። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንካው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላቸዋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ቁጥር 8 ሁለተኛው ምሳሌ ነው። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። በዚህ ስፍራ ጌታ ኢየሱስ ክርስቶስ ሁለት ምሳሌዎችን አንስቶ ለፈሪሳውያንና ሳዱቃውያን ለጸሐፍቶች ሲያስተምራቸው ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ማንነት የሚገልጡ ምሳሌዎችን አንስቶ ሲያስተምራቸው እንመለከታለን። የመጀመሪያው ምሳሌ የጠፋው በግ ታሪክ ሲሆን፣ ሁለተኛው ምሳሌ ደግሞ ስለጠፋው ድሪም ወይም ስለጠፋው የሲልቨር ኮይን ይለዋል ኤንአይቪው ላይ ይህንን ክፍል ሲናገር እና ሁለቱም መሰረታዊ የሆነ አስተምሮ መሰረታዊ የሆነ መልእክት ያላቸው ክፍሎች ናቸው። በመጀመሪያው ከእናንተ መካከል 100 በግ ያለው ከእርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው አለ። በመቶ በግ የታመነ 100 በግ በእጆቹ ያሉ 100 በግ በእሱ አመራር ስር የተሰጡት ሰው እረኛ የሆነ ሰው የጠፋበት አንድ በግ ቢኖረው ያንን የጠፋውን በግ ፍለጋ 99ኙን በረሃ ላይ ትቶ የጠፋውን ፍለጋ የማይሄድ ማን አለ? ስለዛ ስለጠፋው ስለ አንዱ በግ ግድ የማይለው ማን አለ ብሎ ጠየቃቸው። ጌታ ኢየሱስ ክርስቶስ ይህንን ያለው ይሄ የቀራጮችና የኃጢአተኞች የአመንዝሮች ወዳጅ ነው ሲል ሁልጊዜ ጌታ ኢየሱስ ክርስቶስ ይላቸው እንደነበረ ህመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም ብሎ እንደሚመልስላቸው አሁን ይናገር ያለው ይሄ የጠፋው አንድ በግ ለባለቤቱ እንደሚያሳስበው ለእረኛው እንደሚያሳስበው እንዲሁ ከበረቴ ለጠፉት ከኔ ቅፍ ለጠፉት ከህይወት ለጎደሉት ሰዎች በኃጢአት እስራቱ ስላሉት ሰዎች በክፉት እስራቱ ስላሉት ሰዎች ግድ ይለኛል የሚል አስተምሮ ስለ ፍቅሩ መገለጥ የተናገረበትን ክፍል ነው እዚህ ጋር የምናየው። 99ኙን በትኑ ምድረ በዳ ላይ ትቷቸው፣ ምክንያቱም አብረው ነው ያሉት፣ በህብረት ነው ያሉት፣ ደህና ነው ያሉት፣ ተርፈዋል፣ ምንም የሚመጣባቸው ነገር የለም። ተነጥሎ ግን ብቻውን የጠፋውን ጠላት ሊያገኘው ሊያጠፋው እስከ ወዲያኛው ሊወስደው የሚችለውን ጠላት ሊሰብረው የሚችለውን በግ እንዳያጣው አንደኛውን በግ ፍለጋ የማይንከራተት የማይሄድ የማይፈልገው ማን ነው?
ስለዚህ ለነፍሳት ግድ ይለኛል፣ ስለዚህ ስለሚጠፋው ነፍስ ግድ ይለኛል፣ ስለዚህ የሟቹን ሞት አልወድም የሚል መልእክት ሲያስተላልፍላቸው በሉቃስ ወንጌል ምዕራፍ 15 ከቁጥር 3 እስከ ቁጥር 7 ባለው ክፍል ላይ እንመለከታለን። ሁለተኛው ምሳሌ ደግሞ ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት ይላል። ይሄ በሮማውያን አገላለጽ ይህንን ድሪም የሚለውን ዲናር ብለው ሲቀበሉት በግሪካውያን ካልቸር ደግሞ ድራክማን የሚል ትርጉም ነው የሚሰጡት። ለዲናር ድራክማ የሚል ትርጉም ይሰጡታል። ይሄ ማለት አንድ ሰው አንድ ድራክማ ወይም አንድ ዲናር ማለት በዛ ወቅት አንድ ሰው ከጠዋት እስከ ማታ ቀኑን ሙሉ በጉልበቱ ለፍቶ ሰርቶ የሚከፈለው የቀን ክፍያ ወይም ዴይሊ ዌጅ እንደሆነ መጽሐፍ ቅዱስን ስናጠና እናገኛለን። እና አንድ ሰው ሙሉ ቀን የደከመበት ገንዘብ አንድ ዲናር ወይም አንድ ድራክማ ይባላል። እቺ ሴት 10 ዲናር ቢኖራት ወይም 10 ድሪም ቢኖራት ከነዛ ከአስር ድሪም የአስር ቀን ልፋት ማለት ነው፣ ከነዛ ከአስር ድሪሙ መካከል አንዱ ድሪም የአንዱ ቀን ልፋት አንድ ቀን ሙሉ ዋጋ የከፈለችበት አንድ ቀን ሙሉ የደከመችበት አንድ ድሪም ቢጠፋባት ቤት ውስጥ ቢጠፋባት ጠፍቷል ብላ የምትተው ሴት ማንቻል? ቤቷ መብራት አብርታ እየጠረገች ቤቷን ምን ትለዋለች? ትፈልገዋለች። ክብር ለኢየሱስ ይሁን። ምንድን ነው ከነዚህ ሁለት ምሳሌዎች መንፈስ ቅዱስ የሚያስተምረ? ክብር ለኢየሱስ ይሁን። የመጀመሪያው ጌታ ኢየሱስ ክርስቶስ ስለ ነፍሳት ስለሚጠፋው ነፍስ ግድ እንደሚለው በምሳሌ ገለጠላቸው። ምን አለ? ስለ ጠፋው ስለ አንዱ በግ 99ን በምድረ በዳ ትቶ የማይሄድ ማን ነው አለ። ሁለተኛ ስለ ጠፋው ድሪም ሲናገር ይቺ ሴት ዝም አትልም፣ ቤቷ ላይ መብራት አብርታ ቤቷን እየጠረገች ትፈልገዋለች አለ። በቅርብ ምስራቅ አገሮች የነበረው ባህል ምንድን ነው? በአብዛኛው ቤቶቻቸው መስኮት ስለማይኖራቸው እቃ በሚጠፋባቸው ጊዜ መብራት አብርተው ቤት ውስጥ ያለው ወለሉ አዋራ ስለሚሆን ወለሉን እየጠረጉ እንደምትፈልግ ሴት ልክ እንደ ካልቸራቸው ቤቷን ጠርጋ የጠፋባትን ገንዘብ የጠፋባትን ዲናር የጠፋባትን ሳንቲም እስክታገኘው የማትፈልግ ማነቻል? ኢየሱስ ክርስቶስ ጌታ። ሁለት ነገር ከዚህ እንማራለን። ስለ ነፍሳት ስለ ጠፉ ነፍሳት ግድ ሊለን ይገባል። እንዲሁ ደግሞ እቤት ውስጥ ስለ ጠፋው የከበረ ነገር ግድ ሊለን ይገባል። የከበረ ነገራችን የጠፋው አደባባይ አይደለም። የከበረ ነገራችን የጠፋው ውጭ አይደለም። የከበረ ነገራችን የጠፋው ምድረ በዳ አይደለም። የከበረ ነገራችንን የምንጥለው ብዙ ጊዜ ገንዘባችንን የከበረውን መልካም የሆነውን ጌጠኛ የሆነውን ነገር የምንጥለው እቤት ውስጥ ስለሆነ እዚሁ ቤት ውስጥ ጠርጋ ትፈልገዋለች፣ በመመለስ ትፈልገዋለች። ጠርጋ አጽልታ ያለውን ነገር ባገኘችው ጊዜ ግን ለጎረቤቶቿ ነግራ ይህ ድሪሜ ጠፍቶ ነበር አሁን አግኝቼዋለሁ ከኔ ጋር ደስ ይበላችሁ ብላ ደስታን ትካፈላለች ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ ጌታ። እግዚአብሔር ስለ ሁለት ነገሮች ሸክም እንዲሰጠን በዚህ ቃል ላይ ሆኜ በሕይወታችሁ ላይ እናገራለሁ። የመጀመሪያው የጠፋብንን የነፍሳት ሸክም የጠፉ በጎችን የመፈለግ የጠፉ በጎችን የመናፈቅ ወዴት ነው ያለው ብለው የደከመ ወንድምን የደከመ እህትን የመጠየቅ ቤት ነው የከረመው ወዴት ነው የጠፋብኝ ያንን ወንድም ልመልሰው ያችን እህት ልመልሳት ብሎ ወደ ክርስቲያናዊ ህብረት የጠፋውን በግ የጠፋውን ነፍስ የምንፈልግበት ክርስቲያናዊ የሆነ የመፈላለግ መንፈስ የፌሎሺፕ መንፈስ የእግዚአብሔር አብን ፍቅር በህብረት ውስጥ የምንገልጥበትን ያንን የነፍሳትን ጥማት እግዚአብሔር በኢየሱስ ስም ይመልስልን። ይህ ብቻ አይደለም። እቤት ውስጥ እያለን የጠፋብን የከበረ ጌጥ፣ የከበረ ሳንቲም፣ የከበረ ነገር ጠፍቶብን የተውነው ነገር ጠርገን እንድንፈልገው፣ ቆሻሻውን አስወግደን እንድንፈልገው፣ ጠርገን እቤታችን የጣልነውን ነገር ከቤታችን እንድናገኘው፣ እቤታችን የጠፋውን ነገር እዛው እቤታችን ውስጥ አግኝተን እንደገና ዳግም ወደ ደስታ እንድንመለስ እግዚአብሔር የጠፋ የሸሸ ከኛ የተሰወረን ነፍስ የምንፈልግበትን የጣልነውን ጸጋ ደግሞ ፈልገን ንስሐ ገብተን ታጥቀን የምናነሳበትን መንፈስና ኃይል እግዚአብሔር ዳግመኛ ወደ ሕይወታችን እንዲያመጣ፣ እግዚአብሔር ዳግመኛ ወደ ቤተ ክርስቲያን እንዲያመጣ፣ እግዚአብሔር ዳግመኛ ወደ ወንድሞቻችን እንዲያመጣ፣ እግዚአብሔር ዳግመኛ ወደ እህቶቻችን እንዲያመጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እንጸልይ። ጌታ እግዚአብሔር የዘላለም አምላክ ሆይ እናመሰግንሃል። በኢየሱስ ክርስቶስ ስም እንደገና ስለ ጠፋው ነፍስ እንደገና ስለ ራቀው በግ
እንደገና ከኛ ስለተለዩ ከህብረት ስለጎደሉ ብቻቸውን ጣላት ነጥሎ ስለወሰዳቸው ግድ እንዲለን ወዴት ነው ያለው ብለን እግዚአብሔር ሆይ ፍለጋ እንድንወጣ የቀደመውን ፍቅር እንድናድስ የነፍሳትን ፍቅር ዳግመኛ ወደኛ እግዚአብሔር ሆይ እንድታመጣ ስላልዳኑ ሰዎች መማለድን ስላልዳኑ ሰዎች መማለድን ስላልዳኑ ሰዎች ማልቀስን ስላልዳኑ ሰዎች ግድ ብሎን ሄዶ የእግዚአብሔርን እውነት መናገርን በእኛ ውስጥ እንድትቀሰቀስ የዘላለም አምላክ ልዑል እግዚአብሔር ሆይ ቤት ውስጥ ሳለን የጠፋብን ቤት ውስጥ ሳለን የጣልነው የከበረ ነገር እግዚአብሔር ሆይ በብዙ ልፋት የማይገኝን ነገር ዳግመኛ እግዚአብሔር ሆይ በቤት ውስጥ የጣልነውን ነገር የምንፈልግበትን መንፈስ ወደ አንተ የምንመለስበትን መንፈስ ከሁሉ ይልቅ ፊትህን ፈልገን እግዚአብሔር ሆይ ዳግመኛ የጣልነውን የጠፋውን ነገር የምናነሳበትን መንፈስ እግዚአብሔር የዘላለም አምላክ ሆይ በላያችን እንድታድስ በውስጣችን እንድታድስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይህንን ስለምታደርግ እናመሰግንሃለን። ቀንበር ሁሉ ፈጽሞ ይሰበር። አቤቱ እግዚአብሔር የዘላለም አምላክ ሆይ የልቦና አይኖቻችንን እንድትገልጥ እግዚአብሔር የዘላለም አምላክ ሆይ የልብ ደስታ የልባችን ደስታ እንዲሆን ፍለጋ ፍለጋችን እንዲሆን በኢየሱስ ክርስቶስ ስም መልካሚቱ እጅ በላያችን ላይ ትሁን። ስለሰማህን እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ስለዚህ ቅዱሳን ወደ እግዚአብሔር መመለስ ይሁንልን። የጣልነውን የነፍሳትን ፍቅር የነፍሳትን ምርኮ የጣልነውን ለወንጌል ያለን ቅናት ወንጌልን ለመመስከር ወንጌልን ለማካፈል ኢየሱስ ክርስቶስ አዳኝ መሆኑን ለፍጥረት ለመናገር ያለንን ያንን መቀጣጠል ያንን ናፍቆታችንን እንደገና እናንሳ። የቀደመውን የልጅነታችንን ወራት ፍቅር እንደገና እናንሳ። ይህ ብቻ አይደለም፣ የጣልነውን ጸጋ ወደ ማንሳት በራችንን ዘግተን ወደ መፈለግ ወዴት ነው ያለው የአባቶቼ አምላክ እግዚአብሔር ወደሚል መቃተት እውነተኛ ተሐድሶን ወደሚያመጣ ወደ ነፍሳት ፍቅር እንድንመለስ ጸጋን ወደ ማንሳት እንድንመለስ የጣልናቸውን በጎ ነገሮች ሁሉ እንደገና ወደ ማንሳት እንድንመለስ ወደ ፍቅር ወደ ይቅርታ እንድንመለስ እግዚአብሔር አምላክ ይርዳን። የጣልነው ነገር ምንድን ነው? ያንን የጣልነውን እናንሳ። እግዚአብሔር አምላክ ይረዳናል። ተባረኩ ቅዱሳን። ጌታ ኢየሱስ ክርስቶስ እጅግ አድርጎ ይባርካችሁ። ወንድማችሁ ቢንያም ነኝ ከሐዋሳ። በጣም ወዳችኋለሁ።